Mize taka sad kulachu, ayal kunya gachu, agachu ka ajachu. Mita baka u eskistano mahala gabachu. Yetal letal letal, vagat ta shetal. What it is, my pushy boy Mikhailam, you here with the Melkot, the AMV program. I know Zari in the Telemedo, Migaram, Yetopan Musica, Chila Chicarabello, Fata Camaragachu Musica, with a Migarm Gagatangavalen, Kagatodomo, with a Migarm Chowatangavalen, Kach Autodomo, a Foita, Yemisatachu Musica, Agabzachalo Zari Kalitrom. What if the Losangava, Wendy Makina Rahil, Fashion Nobemilo Musica Chachosuna, Eh Musica, but I'm popular in the Bera, Buzo, which the Machuachuan. የሚገራርሙ ቁሳቁሶች እዚህ ሙዚክ ቪዲዮ ላይ አሉ። እነሱ ቁሳቁሶች ተንተን አድርጌ ነግራቸዋለሁ። ከክሊፑስን ጀምር ማለት ነው። ክሊፑስ ይጀምር የተሰራው አውቶቡስ ተራ ነውና እንዴ በሚገርም ቤንዝ ማለት ነው። ወንዲ ማክና ራሂል የሚገራርም ቤንዝ በቃ ደምበደም ነው የሚያረጋቹ። በዛ ቤንዝ ፖላፕ ያረጋሉ እዛ አውቶቡስ ተራ ማለት ነው። አኔ በቃ ሱ ኦሬዲ በቃ ትንሽ ባዘሩ አርገው ይነበረ እንዴ እግረኛ ባበዛበት ቦታ ይሄንውላ ቤንዝ ያሳዩ ለምንድን ነው ደምበደም ያረጋቸው ይያለው ይኖ ማን ለማስቀናት ነው ቆይ እንደዚህ ቤንዝ ይዞ አውቶቡስ ተራ ቢሄደ እንደዛ አይነት ነገር ተው ደሞ ማለት ነው ሁለቱም በቃ ቤንዝ የሌለው ሰው አይመቻቸው መሰለኝ ቤንዝ ምና ቤንዝ ሲታዩ እንዴ ሌላ ቤንዝ ምናም ይባባላሉ በቃ ይሆነ እንዴ ታይሙ መጀመሪያ መኪናቸው ነው የሚዋደዱት ይናምሰ እና ማለት ነው አው ዞር ብላ ታዋለች ሳይተላለፉ ምናም ነገር እዛው መንገል ላይ ቆ ነው ይሆነ ነገር ይያለፉ ነውና መንገል ላይ ቆሙና በቃ ይሸፋፈዳሉ ማለት ነው እንዴ ቤንዝ ረቤንዚ ወናትስ ያብር ቤንዙ ምናም ጀለስ ደሞ ረቤንዟ በጣም ነው የሚመስጠው ጀለስ ይባባላሉ ማለት ነው ከዛ መንገል ላይ ቆመው እዛው ሻፉ ምናም ነገር ወደ ገደለ ይገባሉ ፋሽን ነው ወደሚለው እኔ ግራ ገብቶኝ ነበር እንዴ ቤንዝ ግን ትንሽ አይደብርም አውቶቡስ ተራ ያልኩኝ መለሱልኝ ጥያቄ ነው ምንድነው ብዬ ነበር ፋሽን ነው አይሉኝም እንዴ አዎ እንደዛ ትሉም እንዴ መጀመሪያ አልኩኝ በጣም ሽሻፋፈደ የተመቸኝ ደሞ ማለት ነው ራሂል ወንዲ ማክን ስታዩ ወይ መኪናውን ስታዩ በቃ እንደዚህ ይሆነ በቃ ተላልፈዋል ኦሬዲ ትንሽ ግን በመስታወት ነው የሚታዩት በሳይድ መስታወታቸው ማለት ነው ካሁንም የተመቸኝ ግን እዛ ጓደኞቿ የራሂል ጓደኞች ናቸው የወንዲ ማክ መኪና ማለት ነው በራሂል ሳይድ ነው ያለውና ትንሽ ወደ ኋላ ሆኖ በራሂል ሳይድ ነው ያለው ግን ፓሴንጀሮቹ የራሂል ጓደኞች ወንዲ ማክን ለማየት ምናምን አክት ሲያደርጉ እንዴት ቢያደርጉ ጥሩ ነው ወደ ራሳቸው መስታወት አላዩም እንዴ ወደ ፓሴንጀር ሳይድ ያለው መስታወት ማለት ነው ወደዛ ስታይ ደከምኩኝ ነው በዛ ሳይድ ምንም የለም እኮ ጀለስ ወንዲ ማክ ያለው እዚህ ጋር ተነስ ቆየት ተባለ ደሞ ወደ ላላየችም እንዴ ወደ እቺ ልጅ መኪና ነክታጣቅ ማልኩኝ በቃ ይቅ እንዴ እንዴት ወዴት ነው ታያለችው ባስ እኮ ነው የምታየው እንዴ እነሱ ፋሽን አይደሉም አሁን ቆንጂት ቤንዙ ነው ማየት አለብሽ ወደ አውቶቡስ ታያለሽ እንዴ ወደ ግራ ነው መዞር ማለት ወደ ቀኝ አይደለም ፓሴንጀሯ ማለት ነው ብዙም እንዳታስጠጣ ነው መሰለኝ አንገቷን ምናምን እንዳትሰብረው ዞራ ምናምን ከመታይ ማለት ነው ዞራ ምናምን ከመታይ የሆነ በኳላ መስታወት ምናምን ለይብና ነው ዩ ኖ እንዳይታወቅባት ያራዳ ልጅ ነች ኳላ ያለችው አገን ጀለስ አሰማ መስኮቱን ከፍታ ምናምን እንዲያጥለም እንዴ ወጣች አይገልጠው ከዛ በቃ እንደዚህ መስኮቱን ከፍታ እንዲ ምናምን ብላ ከወጣች በኋላ ዋው ትላለች በንዙን አይታ ማለት ነው ተጣላለ ነው አረ ደከመኝ ራሂል ስትመጣ ብቻዋን ነበርኩ ብቻዋን ነበር መኪና ውስጥ ማንም አልነበረም እንዴ ካንጀቴ ነው ካይኔ ምናን ብዬ ፖዝ አድርጌ ሳይው ኦነተም ካይኔ አይደለም ካንጀቴ ነው ማንም የለም እዛ መኪና ውስጥ ጓደኞቿ ምናምን አልነበሩም ኮንቲኒቲ ተጣላለ ዳይሬክተር ወፌ እዚ ጋኔ እንደዚህ ጀምረው ማለት ነው በጥቁር ቲሸርት በነጭ ቲሸርት የሚቀጥለው ሙዚቃ ላይ ከገባው የሆነ ግራ ይገባቸዋል እንደዛ ነገር ነው ኮንቲኒቲ መባላሸት የለበት በተረፈ በጣም የሚገርም ሙዚቃ ነው ራሂል በጣም ትችላለች እነት ለመናገር በጣም የምትችል ታለንትድ የሆነች ሰው ነች በጣም ነው የምንወዳት ወንዲ ማክ ሴም ቲንግ ጎበዝ ሰው ነው ሙዚቃው በጣም ነው የተመቸኝ አንዳንድ ቦታ ላይ ሙዚክ ቪዲዮ ትንሽ ያስብለኛል እንጂ ሙዚቃው ተመችቶኝ ነበረ አዎ ባይ ዘ ወይ ይሄንን ሙዚክ ቪዲዮ ያየው እየሳኩ ያለ ማለት ነው እየጻፍኩት ነበርና ጀለስ መጥቶ ወቹ አፍናት ምናን ብሎ ነበር ሰው ትሩ ስቶሪ ነው ምነግራችሁ ኤኒዌይስ ይመቻችሁ ገደር ደር ደር ሲገባኝ ወቁ ነው ፋሽን ነው ፋሽን ነው ፋሽን ነው ፋሽን ነው አዋይ ማፒ ፕሮብለም ተላይ ሰው ሙዚቃው እንደተመቻችሁ ተስፋ አደርጋለሁ ካም በኋላ እኔ ለብዙ ጥያቄዎች መልሴ ፋሽን ነው ነው ይናምሰ የፈለጋችሁትን ነገር ያደርጋችሁ በቃ ፋሽን ነው ማለት ነው ቢዩ ምን ይልሻል ማን ወደሚቀጥለው ሙዚቃ ስንገባ ማለት ነው እስካሁን ድረስ ሾው ከጀመረ ጀምሮ የኢትዮጵያ ሬጌ ሙዚቃ
አጫውተንላችሁ አናቅም። እና ደግሞ ማለት ነው ማጫውት የነበረብን ነገር ነው ላይክ ሬጌ ውስጥ ኢትዮጵያ በጣም መደመጥ አለበት you know what I'm saying cuz አብዛኛው ሬጌ ሙዚቃ የሚያወራው ስለ ኢትዮጵያ አይደል? ሰው በጣም ኢትዮጵያ ውስጥ መደመጥ ያለበት ጃንራ ነው። የኢትዮጵያ ሬጌ ሙዚቃዎችን እናጫውትላችኋለን። በዚህ ሰጀምረው ደግሞ በደስታ ነው እነቴን ነው ከዚህ የሚገርም ሙዚቃ ነው። ስታሪክ ሊቫይ ነጻነት በሚለው ሙዚቃ ያጫውተናል። ክሊፑ ሲጀምር ስታሪክ የሆነ ቦታ ደቅ ብላ ማለት ነው ቡቲክ ውስጥ ቁጭ ብሎ ልብስ እየሸጠ ነው። እና ልብስ ሲሸጥ ምናምን አንድ ሴትዮ ተመጣና የሚገርም አረንጓዴ ቢጫ ቀይ ምናምን ነገር ያለው ልብስ ይመቻታል እና ይሄ ስንት ነው ምናምን ትሏለች። ከዛ ይደራደራሉ ነው ምናምን ብላ ቴንክ ዩ ምናምን ብላ ትሄዳለች። አንዱ ይመጣና ደግሞ ሱሪ ሊገዛ ማለት ነው ሱሪ ሊገዛ ሲል አረ በእናትህ ይሄ በጣም ቀንሰው ምናምን ይሏል። አይ ዶንት ኖ አንደርስታንድ ዋት ሂ ዋዝ ሴይንግ ምንም እያወራ አልነበረም ግን ከአክሽኑ በቃ ይገባቸዋል። በቃ ቀንሰው አረ ምናምን ይሏል። ያኛው ደግሞ ስታሪክ በቃ ከብዶታል መቀነስ እነዚህ ሰዎች ምንም እንዳተርፍ አይፈልጉም እንዴ ምን አይነት ጨካኞች ናቸው እያለ ማለት ነው። ከዛ በቃ ይሰለቸዋል። ሙዚቃውን ሲጀምር ምን ይሏል? ወን አይ ሰይ ዲስ ዩ ሰይ ዳት ይላል። በቃ እኔ እንደዚህ ስል በቃ እናንተ እኔ ግራ ስላችሁ እናንተ ቀኝ ትሉኛላችሁ ምን አይነት በይ አይነት ይላል። ከዛ እንደዛ ከደከመው በኋላ ሰዎች ነው ካጨናነቁት ምናምን በኋላ ወደ ቤቱ ይሄዳል እና ባለቤቱ የሆነ ነካ ነገር ስታደርገው ይክን ቴው በቃ የሆነ ፒስ እንደሰጠችው ነው ሰላሙን እንደሰጠችው ያስታውቃል። በቃ ተረጋጋ ቤቱ ሲደርስ ማለት ነው። እና ጓደኞቹ ይደውሉለታል እና እባክህ ከዚህ ከከተማ እንውጣ በቃ ፈታ እንበል ምናምን እንዲሉታል። ጫካ ሄደው ነው የሚዘፍኑት። ሶ ቤዚካሊ ዘ ሆል ስቶሪ ሲሰራ ነበረ ምናምን ሰዎቹ ምናምን እንትን ይሉታል። ቤቱ ሲሄድ ሞር ረጋ ይላል፣ ሰላሙን ያገኛል። ከዛ ደግሞ ከቤቱ ይወጣና ከዓለም እንደዚህ ዲስትራክት ከሚያደርጉን ነገሮች ወጣ ብለው ወደ ጫካ ይገቡና ጫካ ፈታ ይላሉ ማለት ነው። እኔ እንደተረዳሁት በዚህ ሙዚቃ አንዳንድ የሚገራርሙ የተመቹኝ ላይኖች አሉ። አዳን ዋ ዋር ምናምን የሚላት ቦታ አለች። እና ደግሞ ማለት ነው ዋር ከመጣ ችግር የለውም ስቲል ሬዲ ነኝ ነው የሚላችሁ። እንደዚህ አይነት አቲቲዩድ ነው እኔ ያለኝ ነው ሳይን ሰላም ነው የምፈልገው፣ ዋር አልፈለግም። ግን ዋር ከመጣ ደግሞ ሬዲ ነኝ። ይኸው ደማችን ውስጥ ነው ታውቁታላችሁ። ማማ ሳይል አጋጣ ስኩዝ ዋይዝ ወሚ ነው I'm like, babe, that's how we move in Ethiopia. Still ready, nanya. ሌላው የተመቸኝ ሊሪክስ ደግሞ ከዚህ ቀውስ ከሆነ ዓለም ውስጥ በቃ ከሞሽን እንድ ኮንፊውዥን ከበዛበት ዓለም ውስጥ ቱ ማች ኖይስ በቃ ዲስትራክት ከሚያደርጋችሁ ዓለም ፍትህን ለሚሹ ሰዎች ወይም ደግሞ ነፃነትን ለሚሹ ሰዎች ፈጣሪ ነፃነቱን እንዲሰጣቸው ይናገራል እና ተመችቶኛል። እንደዛ ሲል ደግሞ ማለት ነው ፈጣሪን የምትጠሩበት መንገድ እናንተ እንደየ ሃይማኖታችሁ ሊለያይ ይችላል እና የፈለገው ቢሆን ማለት ነው ፈጣሪ እናንተ የምታምኑበት ፈጣሪ ነፃነቱን ይስጣችሁ ፍትሁን ይስጣችሁ ነው የሚለው። እና ሙሉ ሙዚቃው ማለት ነው በቃ ዓለማችን ኮንፊውዝ የምታደርግ ዓለም ያለ ነው። አሁን በተለይ አሁን ሪሰንት ታይምስ ነው ምናምን የሚለው recent times full of confusion, recent times full of commotion. በቃ የሆነ ኖይስ በቃ ኖይስ የሆነ ዓለም ነው ያለው፣ ጫጫታ የበዛበት አላ የሚረብሽ ዓለም ነው ያለው ነው የሚለውና ሰላማችሁን ፈልጉ ነው የሚለው ባይ ዘ ወይ ማለት ነው። ከዛ ከቀውስ ከሆነው ቦታ ውስጥ ከቡቲክ ውስጥ እንደዛ ሰዎች አዛ ሲያደርጉት ምናምን ከዛ ኤሪያ ውስጥ ወደ ጫካ መሄዱ እሱን ተናግሮልኛል። እኔ ሰላሜን ስፈልግ ማለት ነው ወደ ጫካ ነው መሄድ። እኔ ማለት ነው ብዙ ሰዓቴን የማሳልፈው ወይ ስራ ነው ወይ እዚህ ሌክ አለ። እኔ መሄድበት ሁሉ ጊዜ አንድ ቦታ ሌክ አለ እና እዛ ነው የማሳልፈው። በቃ እንደዚህ ኔቸር አሁን ያሉበት ቦታ እነሱ ያሉበት ቦታ አይነት ቦታ በጣም ነው የሚመቸኝ ነው። ሶ እዛ እየሄድኩኝ ነው እኔ ሰላሜን የማገኘው። ቤዚክሊ በቃ ሰላማችሁን የምታገኙበት ቦታ እየሄዳችሁ ሰላማችሁን አገኙ። ምክንያቱም ልክ እሱ እንዳለው አለማችን ኮንፊውዝ በሚያደርጉና ኮሞሽን በቃ የበዛ ኮንፊውዝ በሚያደርጋችሁ ሰዎች የተጨናነቀ ነው። ኮሞሽን በብዙ ጫጫታ የታወቀ ዓለም ላይ ነው ያለ ነው። ሰው ወጣ ብላችሁ ፈታ ብሉ። እንደኔ ጫካ ውስጥ ምናምን መጓዝ የለባችሁም እንደዚህ ዩ ዶንት ሃቭ ቱ ጎ ዋይልድ ምናምን። ነገር ግን ወጣ ብላችሁ ሰውን ራሳችሁን ከሰው አግለሉ፣ ትንሽ ገለል አድርጋችሁ ጊቭ ዩርሰልፍ ታይም ቱ ቲንክ ምናምን፣ ጭንቅላታችሁን ማለት ነው ስለ ህይወታችሁ እንዲያስብ ትንሽ ጊዜ ስጡት። ጭንቅንቅ ስለሚያደርገን ሁሉም ነገር ያለን ሰራውንዲንግ ማለት ነው ቤተሰብም ሆነ ምናምን ሳያውቁት ጭንቅንቅ ስለሚያደርጉን ራሳችሁን ገለል አድርጋችሁ ሜዲቴት ማይንድ የሆነ ላይክ ሜዲቴት እንድታደርጉ ፈታ ብላችሁ እራሳችሁን አግልላችሁ ጫካ ውስጥ ግቡ ከፈለጋችሁ፣ ወይም ደግሞ እናንተ የሚመቻችሁ ቦታ ጫካ ውስጥ እኔ ነው የሚመቸኝ። ግን እናንተ የሚመቻችሁ ከሆነ ስኳይስ፣ ግን ያው እራሳችሁን አግልላችሁ ፈታ ብሉ። ምክንያቱም ቀውስ ዓለም ውስጥ ያለ ነው። የሚገርም ሳብጀክት ያለው ሙዚቃ ነው። እኔ ተመችቶኛል ብሮ። ከስታሪክ ማለት ነው በጣም ብዙ ነገር እንጠብቃለን።
ሌሎች ሙዚቃዎቻችን ማለት ነው ኢንዱስትሪውን ፑሽ እያደረጉት ነው። አሁን አፍሮቢት ምናምን የባህላዊ የአዲስ አበባ የሚሰሩ ሙዚቃዎች ምናምን አሪፍ አሪፍ ሙዚቃዎች እየተሰሩ ነው እና ኢንዱስትሪውን ፑሽ እያደረጉት ነው። ሶ ሬጌ ግን የሆነ ትንሽ ስታክ አድርጋለች። ሬጌ እና የኢትዮጵያ ሂፕሀፕ ማለት ነው የሆነ ቦታ ትንሽ አግለዋል። ደግሞ የሚገርማችሁ ሬጌ እና የኢትዮጵያ ሂፕሀፕ ነበረ ከብዙ ጃንራዎች በፊት ከአፍሮቢት ምናምን በፊት የመጣው ግን ሶ ኤኒዌይ እነዚህን ሰዎች አበረታታቸው። አም ኤክስፔክቲንግ አ ላት ሞር ፍሮም ዩ ዱድ። በጣም የሚገርም ሙዚቃ ነው። የተመቸኝ ደግሞ እዚህ ሚዚክ ቪዲዮ ላይ ጃሉድ አለበት እና ራስ ብሩክ አሉበት። ሌጀንደሪ የሆኑ የሬጌ አርቲስቶች ሁለቱም በጣም ነው የምወዳቸው። እዚህ ክሊፕ ላይ አሉበት፣ ሙዚቃው ላይ የሉበትም። ግን ትንሽ ያልተመቸኝ ነገር ማለት ነው በቃ ባዘር ያደረገኝ ነገር ጃሉድን የት ቢያስቀምጡት ጥሩ ነው? የሆነ ጠርዝ ላይ፣ የሲኖ ትራክ ጠርዝ ላይ አላስቀምጡትም እንዴ? ወይኔ ወይኔ ያልኩት ኧረ ጃሉድ ሌጀንደሪ በጣም ሂዝ ሌጀንድ እኮ ሌጀንደሪ የሆነ ሰው እንዴት ነው እንደዛ ጠርዝ ላይ ቢያስቀምጡት? ጀለስ ከወደቅ እኮ በቃ ስኩዝ ዋይዝ እንዴ አሩን ጥቅ የሚነሳ አይመስለኝም። በጣም ማይሆን ወዳደቅ ነው የሚወድቀው። ደግሞ ማለት ነው የጭነቱ መኪናውን ኮረኮንች ላይ ነው የሚነዱት። አረ ወደቀ እያልኩ ነበር ሳይ ነው የነበረው ጃሉድ እንዳይወድቅበት። እንዴ ጃሉድ ወደቀ ማለት እኮ እኛም ወደቅን ማለት ነው። የሬጌ ሙዚቃ ኢንዱስትሪ እንዳለ ወደቀ ማለት ነው። ከዛ ዶን ሪመምበር እንደ ጃሉድ ሬጌ የኢትዮጵያ ሬጌ ሙዚቃ ተሸክሞ የሚሄድ ሰው እንደዛ አይቻላቅም። ምናልባት እዮብ መኮንን ነበረ ነው ሁለቱ ናቸው በቃ ሰው በው በህይወት ያለውን ሰው በጣም እንንከባከበው እና እንደዚህ አይነት ነገር ካሁን በኋላ እንዳታሰሩት ፕሊዝ። በደንብ ተንከባክባችሁ አሳድጉልን። ወደ ስቱዲዮ ቀይ ሬድ ካርፔት ላይ እስኪ ስቱዲዮ ሲገባ ራሱ ማለት ነው ጃሉድ ሬድ ካርፔት አጥፋችሁ አስገቡልን በእናታችሁ። ብርቅዬ ወንድማችን ነው በቃ ዳስ ማ ኦንሊ ፕሮብለም። በቃ የኔ አሁን እዚህ ክሊፕ ላይ ያለብኝ ችግር ጃሉድ እንዳይወድቅበት ብቻ ነው። እንደዚህ አይነት ነገር አታስፈራሩን እንዴ። የአይሱዚ ይሁን ምን ይሁን በቃ የዛ የጭነት መኪና ላይ ጠርዝ ላይ መቀመጡን አልተመቸኝም። በቃ ሪሊ አንካምፍተብል ነው ያደረገኝ። ስካይ ዳይቭ ሳደርግ ራሱ እንደዛ አልፈራሁም። እኔ በጣም ፈራሁት ለጃሉድ። ኦ ባይ ዘ ወይ ማለት ነው እኔ በጣም እንደዚህ ሲል የሆኑ ነገሮች ትናንሽ ነገሮች በጣም ሳቲስፋይ ያደርጉኛል ብያቸዋለሁ። እዚህ ላይ ምን ሳቲስፋይ እንዳደረገኝ ታውቃላችሁ? ሙዚቃው ማለት ነው። አንዳንድ ሰዎች ይችሉበታል የሆነ ከተቋረጠ በኋላ ሙዚቃው ሲቀጥል ማለት ነው ቅውጥ ነው ታደርጉት። እኔ በጣም ነው የሚመቸኝ እንደዚህ አይነት ሰዎች፣ በተለይ በተለይ ለሚችልበት ሰው ማለት ነው። እንደዚህ የፀጉሬን እንትን አውጥቼ ድሬዴን ለቅቄው ፀጉሬን ለቅቄው ማበድ ነው የቀረኝ። ሙዚቃው የሆነ ቦታ ላይ ማለት ነው when I say this you said that I meant this but you meant that ይላልና እንደዛ ካለ በኋላ ይቋረጣል ሙዚቃው። ከዛ ይቀውጠዋል። ለኔ በፋ ተመቸኝ ነው ብላችሁ እንዲህ ሙዚቃውን እየሰሙት ማለት ነው you meant that when you said that when I said this you meant that I meant this. በጣም ይችላል አይገልጸውም። ጀለሳችን እንደምትወዱ ተስፋ አደርጋለሁ። ይመቻችሁ። I just want peace. I know I'm war. Still I must prepare for the worst of all. So I got my shield and I got my katana. Breastplate it. I'ma come from my father. All right, my people, like the last. So ሙዚቃው እንደተመቻችሁ ተስፋ አደርጋለሁ። ወደሚቀጥለው ሙዚቃችን ስንመጣ እግቱ ልቤ ማላ በሚለው ሙዚቃ ታጭተናለች። እንደዚህ ስትል ማለት ነው የሚገራረሙ ሲኖች አሉ። ልቤ ማላ ትላለች። በቃ ስማም የሆነ ሙዚቃው ሲጀምር እግቱ ከእንቅልፏ ትነሳለች እና ቦይፍሬንዷን ምናምን እሷም ከእንቅልፉ ይነሳል። ባይ ዘ ወይ ማለት ነው ቦይፍሬንዷ እና እሷ አንድ ቤት ነው የሚኖሩት፣ ግን የተለያየ ክፍል የሚተኙ ነው የሚመስለው። አኳዋናቸው ወዝ ል አርድ ሚ እና ሙዚቃው ይጀምራል ምናምን ነገር። ሙዚቃው የሚጀምረው ከሁለቱ ከእንቅልፋቸው ተነስተው ዴይ ጎ አባውት ዴር ቢዝነስ ምናምን፣ እሷ ወደ ጓደኞቹ ትሄዳለች፣ እሱ ደግሞ ወደ ሌላ ቦታ ይሄዳል እና እንደዛ ነው የሚጀምረው። ሰው እሷ ካፌ ሄዳ ቁርሷን እየበላች እያለ አንዳንድ ሰዎች መጥተው እንዴት ነች ቆንጂት ምናምን ነገር ይሏታል ማለት ነው፣ ሊያዋሯት እና እሷ አሰማቸው ስልክ ሲደውልላት ሁላ አንድ ሌላ ወንድ ይመጣል ሊስማት ምናምን ሲል እንዴት ነች ሰላም ነች ምናምን ሲላት አንዴ ስልክ ቦይፍሬንድ የደወለልኝ ትላቸዋለች ማለት ነው። እንደዚህ አይነት አቲቲዩድ ያላት ሴት ነው የምንፈልገው እኛ። ይህን ሳይሆን ዞራ ዞራ የምትመጣውን ሳይሆን እንደዚህ በቃ ቦይፍሬንድ የደወለ ምናምን ትላቸው ማለት ነው። ዳስት ኪ እና እዚህ ሚዚክ ቪዲዮ ላይ እንደዛ ካደረገች በኋላ ሲያገባት ሳይ ሰርጋቸው ምናምን ይታያል እና ሲያገባት ምንም አልገረመኝም። በቃ እንደዚህ አይነት ሴትን ማግባት አለብህ። እንደዚህ የሚስት ማቴሪያል ያላቸውን ሴቶች ነው ቆልፎ መያዝ። እሷም ግን በቃ ልቤን ቆልፈዋል ነው የምትለው። ልቤ ማለ ለሌላ ሰው አይሰማም፣ በቃ ከአንተ ውጭ ወደ ውጭ በጭራሽ አልሰማም ነው የምትለው። አንዳንድ ሲኖች አሉ የተመቹኝ።
የሆነ በቃ ልቤ ማላ ምናምን ስትል መጀመሪያው ላይ ደስ ይላል። ሆነ የሆነ የሚገርም ብርቱካን እየገመጠች ማለት ነው ተጠላውና ልቤ ማላ ምናምን ብላ ትሄዳለች። የሆነ ቦታ ላይ ደግሞ ልቤ ማላ ምናምን ስትል የሚገርም ስማይል አላትና ጀስት ፊልስ ግድ ቱ ዋች ምናምን ነገር። እንደዚ አይነት ነገሮች ለክሊፑ አዲክትድ እንድትሆኑ ያደርጓቸዋል። ገብቷችኋል? አንዳንድ ሊፕሲንኮች አሉ ራይት፣ ሊፕሲንክ ሙዚቃ ላይ ሲገባ ማለት ነው መጣው ምናምን የሚል ነገሮች ሙዚቃ ላይ ሲገባ ሙዚቃውን ሊያሳምሩት ይችላሉ። ይሄ በጣም ያምራል እንጂ እንደዚህ ነገሩ ይመቸኛል። በተለይ እዚህ ሀገር ወርክስ አላት ማለት ነው። እንደ ብዙ ራፐሮች አሪፍ አድሊብ ስላላቸው ነው። በቃ መጨረሻ ላይ ብው ምናምን የሚሉ ሰዎች አሪፍ አሪፍ እንደዛ የሚናገሩ ሰዎች ዴይ ጋት ቤስት ሶንግስ። እና እዚህ ላይም እነዛ ነገሮች ሰምቻለሁ። ግን ክሊፕ ላይ እንደዛ አይነት ነገሮች እንደዚህ ትናንሽ ሲኖች እንደዚህ የሚያማምሩ ሲኖች አሳያችኋለሁ። እሱን ሲን እንደዚህ አይነት ሲኖች ነው በቃ ክሊፑን ሞር እንድትወዱት የሚያደርጉት። እና የሚገርም ሷስ ነው ይጋት ሷስ አሪፍ እጊቱ ማለት ነው። እስካሁን ከሰማኋቸው ወደ አፍሮቢት የሚጠጉ ሙዚቃዎች ለየት ያለች በየአይነት ናት። በጣም ተመችቶኛል እንዳለ ሚዚክ ቪዲዮ ደስ ይላል፣ ኮንፊደንሷ ደስ ይላል። ትንሽ ያልተመቸኝ እዚህ ሙዚቃ ላይ ማለት ነው ገና ሙዚቃው ሲጀምር የሆነ በቃ የዳቪዶን ድምፅ እየፈለግኩ ነበር። ዳቪዶ ምናምን እያለ ይመጣል እያልኩ ነበር። ምክንያቱም የዳቪዶ ፎል የሚለው ሙዚቃ ቢት ነው የተጠቀሙት እና እርግጠኛ ሆኜ መናገር አልችልም፣ ምክንያቱም ችግር ውስጥ እንዳንገባ። እርግጠኛ ያልሆነውን ነገር እርግጠኛ ነን ብለን አናወራም። ግን ለእናንተ ፍርዱን እንድንተወው የዳቪዶን ሙዚቃ እና የእሷን ሙዚቃ ቢት የሚመሳሰልበትን ቦታ ፕላይ እናደርግላቸዋል። በቃው ተዋላ ራሱን ብዙ አታለላ። ግን በደገናችን ላይ ማለት ነው የፈለገ ቢመሳሰሉ አርት ሌላን አርት ኢንስፓየር ያደርገዋል። ገብቷችኋል? እንደዚህ ኮፒ ምናምን ምናምን ሳይሆን ጀስት አንድ አርት ሌላን አርት ኢንስፓየር ስለሚያደርገው ከዛ ከተወሰደ ድረስ እና አቪየስ ምናምን ኢትስ ኦኬ አይ ቲንክ ሶ። ያን ያህል ሲሪየስ አይደለም፣ ግን ከዛ ተወስዷል። ሲሪየስ አለመሆኑ ችግር አይደለም ማለት አይደለም። ከሌሎች ሰዎች ካፒ ባናደርግ ደስ ይለኛል። ይሄ የናይጄሪያ ሳውንድ ነው። የራሳችንን አፍሮ ቢት ብንወስድ ወደ ራሳችን የሚጠጋ ቢት፣ አሁን ለምሳሌ እንዳለ ዌስት አፍሪካ በዛ ሳውንድ ነው የሚንቀሳቀሰው እና እኛም ማለት ነው በዛ ሳውንዶች መንቀሳቀስ እንችላለን። ግን አንድ ዘፈን ላይ ታርጌት ባናደርገው ጥሩ ነው። ይሄ አሁን በቃ የዳቪዶ ፋል የሚለው ላይ እና ኤፍ የሚለው ላይ በደንብ ነው የሚመሳሰለው። እሱ ቦታ ትንሽ ነው ባዘር ያደረገኝ። በጣም ወድጄዋለሁ ሙዚቃውን። ግጥሟ ይመቻል፣ ኮንፊደንሷ ይመቻል። ሺዝ ቢዩቲፉል ወመን። እንደምትወዱት ተስፋ አደርጋለሁ። ባይ ዘ ወይ እጊቱ ጀለስ በጣም ነው የሚወድሽ እና እንዴት ነው እሷን አናቀርባትም እንዴት ስላለኝ ነው የምናቀርበው። እኔም በጣም ነው የወደድኩሽ፣ እውነቴ ነው። ግን እሱ የበለጠ በፍቅር ነው የሚወደች። ጃለስ ቴክስት አርጊ። እንደምትወዱት ተስፋ አደርጋለሁ። ይመቻች። ልቤ ማላ ብቻን ተንብሎ ማላ አራይ ማፒ ፓብለክ ጥላይ ሰው ሙዚቃ እንደተመቻች ተስፋ አደርጋለሁ። አሁን ደግሞ ፐርሰናሊ ወደምወደው ሙዚቃ ስንመጣ እኔ በፍቅር የምወደው ሙዚቃ ዲስ ማይ ፌቨሪት ሶንግ ምናምን ፌቨሪት ሶንግ ኦፍ ዘ ዴይ ወደዛ ስንመጣ ማለት ነው ብዙ ሰዎች ማለት ነው አረ ሚኪሻ ይህንን ዘፈን የሆነ ነገር በዩ ምናምን ብለው ነበረ። ሙዚቃውን ሳይሆን እንዴ ምንድን ነው ምለው ስለዚህ ሙዚቃ እኔ በጣም ነው የወደድኩት። ወር ዩ ታገር ባት በጣም አሪፍ ሙዚቃ እንዴ እኔ አንቺ አስቃባጭ አንቺ አሽቃባጭ እያለ የሚዘፍን ሰው አረ ተመችቶኛል። በፍቅር ሞደው ሙዚቃ ነው ይሄማ። ካሁን በኋላ ስንት አሽቃባጭ በሞላበት ሀገር አሜሪካ ኢማጂን እንግዲህ ይሄ ዘፈን አለመዘፈኑ ኦልሬዲ በአሜሪካኖች ነው የገረመኝ። እንዴ አንቺ አሽቃባጭ አለመለሳቸው ራሱ እነሱ ሆኖ ነው። ኤኒዌይ ሙዚቃው ሲጀምር ማለት ነው አንድ ሰውዬ ሰለሞን ይሁን አሸብር ይሁን ሌላኛው ሰለሞን አናውቀውም። አይ ቲንክ ሁለት ሰለሞን ያለበት እዚህ ክሊፕ ላይ እና አሸብር የሚባል አለ። ግን አይ ኖው አሸብር ኤዲት እንዳደረገው ዳይሬክት እንዳደረገው ምናምን ብዙ ነገሮችን የሰራው አሸብር የሚባለው ጀለሳችን ነው። ጀለስ እና ሚስቱ ይሄዳሉ ማለት ነው። ዋክ እያደረጉ ነው። ይገርምሻል፣ ወደፊት ብዙ ነገሮችን አቅዳለሁ እያላት ነው። ያለው አይመስልም፣ አሁን ምንም ያለው አይመስልም። ዛስ ዋይ ወደፊት ያልኩት ሰው ኦልሬዲ ያለው ሰው ማለት ነው። ኦልሬዲ ጨላ ብር ያለው ሰው ታያለች። ከዛ ሰላም ይላታል ብር ያለው ሰውዬ። እዛ ዋክ እያደረጉ እያለ ሀይ ሰላም ሲላት እሷም ሰላም ትለዋለች። እንዴ ጀለስ ደንፉ ይጭራል ማለት ነው። ለምንድን ነው ሰላም የምትዩ ምናምን ነገር ኦልሬዲ ገብቶታል። እና እንዴ አንተ ታካብዳለህ እንዴ እንደውም ተወው በቃ ምናምን ብላ ሀብታሙ ጋር ትሄዳለች ማለት ነው፣ ወደዛ ወደ ሹገር ዳዲ ጋር። ከዛ ጀለስ በቃ ደንፉ ይጭራል ምናምን እዛ ቆሞ እያያት እያለ ሁለቱ ጀለሶች
ከየት መጡ ሳይባል ከች ይላሉ ማለት ነው። እና ከዛ ምን ሆነ ነው በቃ ምንድን ነው ምናምን ሲሉት አትሰጣው ሳይሆን አልገባችም ነው የሚለው። እንግዲህ የት እንደምትገባ እናንተ ታውቁታላችሁ። ከዛ ማለት ነው ጓደኞቹ እንደዚህ አይነት ጓደኛ ነው የሚያስፈልገኝ፣ ጓደኞቹ እንደዛ ሲሉት ትታኝ ሄዳ ለሹገር ዳዲ ምናምን ነገር ትሄዳለች ምናምን ሲሉት ማለት ነው ናስ ኦኬ ምናምን ብለው ጓደኛው ሹገር ዳዲ ጋር ሄዳሉ። ከዛ አንቺ አሽቃባጭ ምንድን ነው ትተሹ የምትሄደው አይሏትም። ሙዚቃው አንቺ አሽቃባጭ ነው የሚለው እንዳልኳችሁ፣ እዛ ጋር ቆመው አንቺ አሽቃባጭ ይሏታል ማለት ነው። በጣም የተመቸኝ ደግሞ ብዙ ክሊፖች ላይ እንደዚህ አክት ሲያደርጉ ምናምን አስተውላችሁ ከሆነ እንደዚህ ነው የሚሉት ራይት። ምንድን ነው የሚለ ለማለት ማለት ነው ክሊፑ እየታየ ያለ ወይም ደግሞ እንደዚህ በቃ ያመሃል ወይ ምንድን ነው ነው የሚሉት አይደል? እዚህ ክሊፕ ላይ እንደዚህ ሰዎች ቆመው አንቺ አሽቃባጭ ሲሉ ሼባው ምን ብል ጥሩ ነው? ሼባው እኮ ነው እንደዚህ ሀይ ምናምን ብሏት ወደ እሱ እንድትመጣ ያደረገው። ግን እሱ ሼባው ኮንፊውዝድ እንደሆነ ምንም እንደማያውቅ ሰው አንቺ አሽቃባጭ ምናምን ሲሏት ይላል ሶስት ጊዜ ማለት ነው ይላል ዞር ዞር እያለ። እሷ ደግሞ ምን ብትል ጥሩ ነው? እኔ እኮ በጣም አንድ ሰው ነው እንዴ እነዚህን ሰዎች ዳይሬክት የሚያደርጋቸው? እንደዚህ አንድ እንደዚህ ያምሃል እንዴ? ኢቭን ፑሎ እንደዚህ እሱ ሲሄድ ትቷቸው ሲሄድ ራሱ ማለት ነው እንዲህ ምናምን እያለችው ነበር። እና በጣም እያደከሙኝ ነበረ። ከሁሉም ግን የተመቸኝ ሹገር ዳዲው ነው። ቺኳን ከባሏ ጋር እየሄደች አይቷት ነይ ምናምን ካላት በኋላ ቦይፍሬንዷ ትንሽ ጓ ሲል በቃ ምንም እንደማያውቅ ሰው ምንድን ነው ምንድን ነው ማለቱ ሶስት ጊዜ ተመቸኝ። በቃ በጣም ጋንግስተር የሆነ ሰው ነው ቦስ፣ ሂዝ ዘ ቦስ። በቃ ላይክ እንደዚህ እዚሁ በቃ የሚገርም ሌባ ነው። እዚህ ጋር ይሰርቅሽና አንዳንድ በጣም በቃ ጋንግስተር ያልኩበት ምክንያት ትንሽ ልንገራችሁ። ራይ ጋንግስተር የተባሉ ሰዎች እዚህ አንዳንድ በጣም ከባባድ ጋንግስተሮች ማለት ነው ይመጡና የሆነ አንዳንድ ሰው በቃ ጋንግስተሮ የተባሉ ሰዎች ጋር ሄዶ ድራግ ለመግዛት ምናምን ፊልም ላይ እንደምናየው ማለት ነው ድራግ ለመግዛት ብር ይሰጣቸዋል። ከዛ ብሩን ከተቀበሉት በኋላ ወሬያቸውን ይቀጥላሉ። በቃ እንትን ድራጉን አይሰጡትም። ገብታችኋል? ብሩን ተቀበለውት ማለት ነው ቺል እያደረጉ ነው በቃ እንደዚህ ምናምን ምናምን እያሉ ከዛ እንዴ ድራጉስ ምናምን ሲላቸው የምን ድራግ ምናምን ሂድ ከዚህ ምናምን ብለው እንደማያውቅ ምን አይታያቻ ታውቀዋለህ ይህን ልጅ ምናምን ይባባላሉ ማለት ነው። እና እንደዛ ነው በቃ ያደረገው ጀለስም እዛው ሞጭመፍ አድርጓት ምንድን ነው ዋትስ ጎይንግ ኦን ዋትስ ሃፕኒንግ ይላል። የድሮ አራዳ ይላል ይሄ ነው። ከዛ በሚገርም ትራክ ይዟት አይሰማ ጀለስ የሚገርም ማጂሻን ነው። አስማት የሆነች ሰው ትንሽ አሳቂ ነገር ደግሞ ሰረሰው መነጽር ያደገው ልጅ ማለት ነው በጣም ጸባኛ ይመስላል ማለት ከሶስቱም ጓደኞች ማለት ነው አንቺ አሽቃባጭ አንቺ አሽቃባጭ ሲሉ እሱ በቃ ሂወዝን የሆነ ዲስስፔክትፉል የሆነ መሰለው በቃ ማለት ትንሽ ፈርቶ ነበረ። አሽቃባጭ ግን እንበል የሚል ሰው ይመስላል ነው ጀለሱ ማለት ነው። አንቺ አሽቃባጭ አንቺ አሽቃባጭ እያለ ነው እና መነጽር ያደረገው በቃ ሂ ወዝን ሹር እርግጠኛ አይደለም እንደዛ ሊል አልፈለገም። እና እንደዚህ ያለ ይላል እንበለው ይሆነ በቃ አቋርጦት ማለት ነው አንቺ አሽቃባጭ ከማለቱ በፊት እሷን ነገር ግን እንበለው ሊጠይቀው ነው የመሰለኝ በቃ ተግደረደረ። በቃ ሂዝ ላይ ይላል ምስኪን የሆነ ሰው ነው ይክንት ያው። እና እሱ ሰውዬ ምን ቢል ጥሩ ነው የሆነ ሰዓት ላይ የእኔ ቺክ ራሱ ማለት ነው በጣም እንትን ናት እንደዚህ አንድ አይነት በየ አይነት ናት። እና እኔ ብር ስለሌለኝ ብር ሳይኖረኝ ቁርጥ ከመጋበዛት ሽሮ ጋብዣት ትቃጠል በቃ በሽሮ ትፈንዳ ይላል። እና ይህን ያህል ሽሮ ኢትዮጵያ እንዴት ነው እየተጠላ ነው እንዴ? ማለት ሴቷን ማለት ነው ሪቨንጅ የሚወስድባት በሽሮ ነው በቃ የሚበቀላት በሽሮ ነው። ጀለስ ሽሮን የመሰለ ምግብ አለ እንዴ? በተለይ ማለት ነው የሆነ እራት እራት ላይ ቅቤ ጣል ታረግባት እና ለጥ ነው የምታስደረገ ሽሮውን የመሰለ ኪ ወሳኝ ምግብማ የለም እንዴ። ብቻ በቃ ጀለስ ቁርጥ ያሳያትና ሽሮ ቁጭ ሲያደርግላት በቃ ደንብራ ነው የምትሄደው። የሆነ የሚባላ እንስሳ ያየች ነው የምትመስለው። እንዲህ ነው የምትለው ሽሮ ስታይ። ከዛ ደንብራ ትሄዳለች። ሽሮውን ይዞ ያስፈራራታል። ያዙ ጃስ ጃስ እያለ አንዳንድ አዛ የሚያደርጓችሁ ሊሪክሶች አሉ እዚህ ላይ። እኔ የተመቸኝ አንድ ሊሪክስ ግን ድንግል ነይ ትያለሽ ወጣቱን ከሼባው አተረ ማምሰሽ ድንግል ነይ ትያለሽ ምናምን ካለ በኋላ ምን ቢል ጥሩ ነው? አንቺ ድንግል አይደለሽም ድንግል ውሻ ይብላሽ አላለም? ተመቸኝ በቃ። 21 ሳቤጅ ይላል ይሄ ነው በቃ የሀገራችን 21 ሳቤጅ። ደግሞ ይቺ መነጽር ያደረገችው ራሱ 21 ሳቤጅ ነው የሚመስለው ያለ ታቱ ምናምን። በተረፈ ፈታ እንደሚያደርጋችሁ ተስፋ አደርጋለሁ። በ2000 ዓ ም በ2004 በ2005
በሎቲ 7 ምናምን አካባቢ የሚሰሩ ይሁን አዛም ያደረጉ ሙዚክ ቪዲዮዎች አሉ። እሱን ያስተዋወሰኝ ካሜራ የሚያይሰው አለ ምናምን አንዳንድ ሰዎች አንዳንድ ቦታዎች ላይ ምናምን በቃ አክቲንጉ የተመታ ነው ምናምን it's okay but you know adkim ስለሆነ እንደምትወዱ ተስፋ አደርጋለሁ። የሆነ ቦታ ላይ ደግሞ ማለት ነው ይቀየራል ትንሽ ሰው ገንዘብ ሲያቀኝ ይቀየራል ይባላል። ብሮክ ነኝ እኔ ነይ ፓስሎን ኩኝ ሰዎች ይጫውቱብኛል ምናምን ካለ በኋላ ትንሽ ያልተመቸኝ ፓርት እሱም ብር ሲያገኝ ማለት ነው ብር እየቆጠረ ነው እየቆጠረ ያለ ቺኮች ያገር ቺኮች እዛ ካፌ ቀጥሮ ነው እንግዲህ እና ምን ቢል ጥሩ ነው አንዷ ስትሄድ እኮ ሌላዋ ተመጣለች ሌላዋ እቺኛ ስትወጣ ሌላዋ ተመጣለች ደሞ ጤና ይስጠኝ እንጂ ፈታ ማለት ነው እንጂ ምናምን ይላል ማለት ነው። ብር እየቆጠረ እንደዚህ ሲመጡ በቃ ልክ እንትናን ያስተውሰኝ ክበበውን ቆጠራ ላይ ነን ይያለ ነው ይመስለው የሚቆጥረው ምናምን እና ያገር ቺኮች ይመጣሉ ብሩን ተከትለው ማለት ነው። ከዛ በቃ ብሩን ተከትለው ስለመጡ እኔ አልሰማቸውም እና ብዙ ሰዎች እኔ ምርጫ አሉኝ ምናምን ነገር ይላል። He's doing the same thing እሷ ስታደርግ የነበረውን ብር ፍለጋ ግን እሷ አሁን ሹገር ዳዲ ስለሆነ what goes around come around ይባላል። የሚሄዱ ነገሮች ተመልሰው መዙ መምጣታቸው አይቀርም። ሰው እሱ የተደረገበትን ካርማ በሌላ ሰው እየፈጠረው ነው። ኤኒዌይ ሙዚቃው እንደሚመቻችሁ ተስፋ አደርጋለሁ። ከዛሬዎቹ የወደድኩት ሙዚቃ ነው። ይመቻችሁ። አንቺ አስቀባጭ አንቺ አስቀባጭ አንቺ አስቀባጭ አንቺ ቃነሽ እንደ ገንዘብ የሚገዛ ሻይ ቡና የሚደልልሽ የእውነት ፍቅር የማይገባሽ ካለው ቀርበሽ ምን ትላላሽ ድሃው ባንቺ ሞት እያለሽ አንቺ አስቀባጭ አንቻስካባ አራይ ማፒ ፓብሊክ ዘ ላስት ሰም ሙዚቃ ወደ ተመቻችሁ ተስፋ አደርጋለሁ። አሁን ደግሞ ወደ መጨረሻው ሙዚቃ መተናል። ወደ መጨረሻው ሙዚቃ ስንመጣ ሚኪ ጎንደርኛ ፍቅር ይስጠን በሚለው ሙዚቃ ጮተናል። ሚኪ ጎንደርኛ በጣም በጣም ከባድ እውነቴን ነው አንበሳ ወሳኝ ሰው ነች ለሙዚቃ ኢንዱስትሪያችን። ጎበዝ ነው በጣም ሁላችንም እንወደዋለን። የሚገራረሙ ሙዚቃዎችን ከዚህ በፊት ሰርቶ ነበር። ወላው ለመጀመሪያኛ ስንተዋወቀው ራሱ MC Mickey በሚለው ነው MC Mike ነው አይ ቲንክ MC Mike ብለው ነው ስፔል ያደረጉት ግን MC Mickey በሚለው ነው ስቲል ስካውን ድረስ የጎንደርኛ የሚለው ዘፈን MC Mike በሚለው ስም ነው የሚጠራውና ከዛ ከጎንደርኛ በኋላ ነው እንግዲህ ሚኪ ጎንደርኛ። እኔንም አሁን ሆፕፉሊ ሚኪ ኤምቪ አልባልም በምንሰራበት ስራ ባንጠራ ጥሩ ነው። ቴዲ አሁን ቴዲ የምንወደው ጓደኛችን የወንዶች ጉዳይ ነው የሰራው ቴዲ ወንዶች ጉዳይ ነው የሚባለው እንዴ ምን ነው ሁላችንም በቃ በየሰራንበት ስራ እንዴ እንደ ታጋ ተለጥፉብን እንጂ አንዳንድ ሰዎች ለነገሩ ይመቻቸዋል ሰው ኢትስ ኦኬ ግን በስማቸው ዩ ኖ አዝ አ ሪስፔክት በስማቸው ብንጠራቸው ጥሩ ነው ግን ያው ቅጽል ስም ይሆናል ቀስ ይላል። ይሄ ሙዚቃ በጣም ተመችቶኛል። የሚገራርሙ መልእክቶች አሉት ዩ ኖ አሪፍ አሪፍ ግጥሞች አሉት። ግጥሞቹን እንድትሰሟቸው ፈልጋለሁ። ሙዚክ ቪዲዮ ግን ሲጀምር ማለት ነው ሚኪ ምን ያረጋል ከሆነ ግርግር ውስጥ ወደ ታክሲ ውስጥ ይገባና በታክሲ ወደ ሆነ ቦታ ይሄዳል ማለት ነው። እና ወዴት እየሄደ ነበር ምናምን ብዬ ሳየው እንጦጦ ጋር ሄዶ ከአዲስ አበባ ቪው እያየ ምናምን ይዘፍናል። እና ከዛ ከዘፈነ በኋላ ደግሞ ወደ ስቱዲዮ ነገር ሄዶ ፐርፎርም ያደርጋል ምናምን። እና አንዳንድ ነገሮቹ ማለት ነው በጣም ፋሚሊየር ሆኑብኝ። እንዴ ይሄ ነገር ሉክስ ፋሚሊየር ምናምን ራይት ቅድም ሙዚቃው ምናምን ፋሚሊየር ይመስላል ምናምን ብያችሁ ነበራ። እዚህ ላይ ደግሞ ቪዲዮ ላይ ነው በቃ በጣም ሲሚለር የሆነብኝ። ክሊፑ ሲጀምር ማለት ነው ሚኪ ጎንደርኛ ወደ ታክሲ ዋክ ሲያደርግ ይታያል። እና ታክሲው ምን አይነት ከለር ቢሆን ነው እኛም እናውቀው? እኔም አውቀው እንግዲህ ሰማያዊ ነበረ። ሚኒባስ ነው እንግዲህ ነው ወያላ ምናምን ያለው ታክሲው ቢጫ ታክሲ ነው። እና እንደዚህ አይነት ታክሲ ኢትዮጵያ ውስጥ አይቼ አላውቅም። ሶ ያቺን ቢጫ ታክሲ ሳያት ምናምን በቃ ኦልሬዲ ወደ ዌስተርን አፍሪካ ተጠጋብኝ ነው። ይቺ ነገር እንዴት ነው የናይጄሪያ ታክሲ ትመስላለች አልኩኝ ነው። ኤኒዌይ እሱን ኦኬ ምናምን ብዬ አንዳንድ ሻቶቹ ፋሚሊየር ይመስላሉ። ከዛ ጀለስ ደቅ ብሎ ፐርፎርም ሲያደርግ የዊስኪድ ክሊፕ ነው አልኩኝ። ዊስኪድ ክሊፕ ማለት ነው። አሁን የነገርኳችሁ ነገሮች እንዳለ አሉበት። ደግሞ ኮፒ የተደረገበት መንገድ በጣም አሰቃቂ በሆነ መንገድ ነው። ማለት ትንሽ ነገር ወይ ትንሽ ነገር እንዴ ሙሉ በሙሉ ስትኮርጭ እኮ አንዳንድ እንዳያስታወቅበት ምናምን አንዳንድ ሚክስ ምናምን የምታደርገው ነገር አለ። አንደኛ ኢትዮጵያ ውስጥ ቢጫ ታክሲ የለም። ሰው ኦልሬዲ እሱ ጥሩ አዋፍ አድርጎናል አይደል? አንድ ወያላ ምናምን አንድ ሰው ቢጫ ታክሲ ላይ እንትን ሲል ኦልሬዲ አድ የሆነ ነገር ነው፣ ግራ የሚያጋባ ነገር ነው። ሁለተኛ ላይክ ያቺ ቢጫ ታክሲ ዞር ሲል ካሜራው ሌላ ሰማያዊ ታክሲ፣ የሀገር ሰማያዊ ታክሲ ታያላችሁ። አፍሪካ ነው የተሰራው፣ ሌላ ሀገር ነው የተሰራው እንዳንል እንኳን ኢትዮጵያን መሰራቱ በጣም አቪየስ ነው። ሶስተኛ ደግሞ የቢጫ ታክሲ ኮፒ ማድረጋቸው ብቻ ሳይሆን ሻቶቹ ከቢጫ ታክሲ ላይ አቀማመጡ ራሱ ዊስኪድ ሲቀመጥ አንዱ እጁን አውጥቶ ነበረ ቢጫ ታክሲ ላይ የሚቀመጠው እንደዚህ አንዱ እጁን አውጥቶ
ሚኪ ጎንደረኛም ሲቀመጥ አንድ እጁን አውጥቶ በቢጫ ታክሲው ይዘፍናል። ኧረ በእናታችሁ ሻቱም አረ ይሄኛው እሺ ይሄኛው ሻት እንኳን ምናልባት እንዳጋጣሚ ነው ምናምን የምትሉ ሰዎች ካላችሁ በዚህኛው አፋችሁን ቅልፍ ላድርገው። ይሄኛው ሻት ደግሞ አለ ካሜራማኑ ማለት ነው ወያላውን ለመቅረጽ በሳይድ ሚረር በሳይድ ሚረሩ ነው የሚያያቸው ነው። እና እዚህ ላይም እንደዛ ነው ያደረጉት። በቃ ወያላውን ለማየት በሳይድ ሚረሩ ምናምን ሲቀርጹ እኔ በቃ ደንፉ መጫር ነርቨስ ሆንኩኝ። በቃ ይሄ ነገር እንዴት ነው አንከሰስም? ግን ይሄ ኢትዮጵያ ሙሉ አይከሰስም ይሄ ነገር አልኩኝ። እነዚህ ሰዎች ማለት ነው ኢትዮጵያን ረፕዘንት ስለሚያደርጉ በሙዚቃቸው ኮፒ ሲያደርጉ ኢትዮጵያም ትሳቀቃለች ብዬ ገምታለሁ። እኔ እንደ ኢትዮጵያዊነቴ እላለሁ። ምክንያቱም ሌሎች ዌስተርን አፍሪካን ካንትሪ ሲያዩት ያውቁታል ወዲያው ወዲያው ነው አቪየስ ነው ወዲያው ነው የሚያውቁት የማን ክሊፕ እንደሆነ ምናምን ነገር እና ኢትስ ኤምባራሲንግ ለማየት። እና ሌላ ደግሞ በጣም አዛ የሚያደርጋችሁ የሆነ ፐርፎርም የሚያደርግበት ቦታ አለ። ዊስኪድ ፐርፎርም ያደርጋል ምናምን እና እነሱም በቃ ፐርፎርም ሚኪ ጎንደርኛ ፐርፎርም ሲያደርግ ይታያል። በጣም ነው እንዴ ኮፒራይት ተጠላለ አንደኛ። ሌላ ደግሞ የሚያሰለቸኝ ደግሞ ኧረ በእናታችሁ በቃ ትንሽ አንድ ሁለት ሶስት አራት አምስት እሷን አያበቃችሁም እንዴ ይሄንንም ነገር ኮፒ ታደርጋላችሁ ያልኩት እውነቴን ነው። ቁጭ ይላል የሆነ ሰዓት ላይ ዊስኪድ ቁጭ ብሎ ገመድ የዋየሮች አሉ አይ ዋየሮች ምናምን አሉ እና እዛ ላይ እየዘፈነ ነው ዋየሮች ላይ ቆሞ ማለት ነው። የማይክ ዋየር የላይት ዋየሮች ምናምን የአገር ዋየሮች ዋየሮች አሉ ማለት እንትኖች ገመዶች ማለት ነው። እዚህ ሚኪም ደቀ ብሎ እዚህ ጎንደርኛ ሚኪ ጎንደርኛም ዋየሮች ላይ እንደዚህ ገመድ እንደዚህ እንትን ብለው ኢማጂን እንግዲህ ዋየር ፈልገህ እንደዚህ ገመድ ምናምን ፈልገህ ዩ ሃቭ ቱ ጎ ቱ ዘ ኤክስትራ እንትን ማለት ኤክስትራ ኤፈርት ነው የሚያስፈልገው አሁን ኮፒ ለማድረግ ራሱ ማለት ነው። ቢጫ ታክሲ መፈለግ አለብህ። ከለር እንደዚህ አይነት ከለር የሚያመጣል ሰው መፈለግ አለብህ። ያን ሁላ ዋየር ፈልገህ ምናምን ማግኘት አለብህ። እና የሌለ ብዙ ነገር ደንፎ አስጭሮኝ ነበረ። እኔ ግጥሙ ተመችቶኝ ሙዚቃ ተመችቶኝ ማን ነው ኤዲተሩ ምናምን ብዬ ማን ቢሆን ጥሩ ነው ኤዲተሩ? በእናታችሁ ገምቱ ገምተሩ። ኧረ በእናታችሁ ያሬድ ነጉ ነው ኤዲት ያደረገው። ያሬድ ነጉ ነው ይህንን ዳይሬክት ያደረገው። ያሬድ ነጉ በእናትህ ምን አረግን? በእናትህ ያሬድ ነጉ እኔ እኮ ሰዎች አረ በእናትህ ያሬድ ነጉን የሆነ ነገር በልልን ይሉኛል። ምን አድርጓቸው ነው? ይሄ ሰውዬ እኮ በጣም አሪፍ ሰው ነው እላለሁ። ዳይሬክተር መሆኑን ሳየው ነው የበቃኝ። በቃ ዘጋኝ የዛኔ። በቃ እንዴ ሌላ ነገር እንግባ እንዴ በየፊልዳችን እንስራ እንጂ ተው እንጂ ጀለስ። ፖዚሽናችንን ብናውቅ ደስ ይለኛል። አርቲስቶች ማለት ነው ክሪኤቲቭ ሳይዳቸውን ብሎክ ማድረግ አልፈልግም ማለት አንድ ሙዚቀኛ እኔ ዳይሬክተር መሆን ፈልጋለሁ ምናምን ሲል ዳይሬክተር መሆን አትችልም ምናምን ማለት አልፈልግም። ግን እንደዚህ አይነት የሆነ ኮፒ የሚያደርጉ ከሆነ ወይ የራሳቸው መስመር ማይሆን ነገር ከሆነ መስመራቸው ላይ ቢቆዩ ደስ ይለኛል። ትንሽ ባዝር አድርጎኛል ኮፒ ማድረጋችን። ሚኪ ብቻ ሳይሆን ኢትዮጵያ ኮፒ እንዳደረገችው ነው የሚመስለው። በተረፈ ሙዚቃው ተመችቶኛል። ግጥሙ በጣም የሚገርም መልእክት ያዘለ ግጥም ነው። የሚኪ አለም ልል ነበር። የሚኪ ጎንደረኛ ስራ ደግሞ በጣም ሁላችንም እንወደዋለን። እንደምትወዱ ተስፋ አደርጋለሁ። ይመቻችሁ። አይዞሻለሽም ልጀግና የሚሆንሽ ከለላ ለክብርሽ አንገት ለካራ የሚሰጥ ደሙ የሚዘራ ተፋት ድምጋ አዋይ ማፒ ፓብሊክ ላይ ሰው ሙዚቃ እንድትመቻች ተስፋ አደርጋለሁ። የዛሬው ፕሮግራማችን ይህን ይመስል ነበረ። በሚቀጥለው ፕሮግራም እስከምንገናኝ ድረስ መልካም ጊዜ። ባይ ዘ ወይ ኮመንታችሁን ለረስ ነው ምን እንደምትፈልጉ የሚመቻችሁ ሾ፣ ይሄኛው አልተመቸኝ፣ ሚችኛው አትውጣ፣ ሁሉንም ነገር ለረስ ነው ኮመንታችሁ ላይ። የሚቀጥለው ሳምንት ላይ ምናልባት ቴክስት ኮድ ልናዘጋጅላችሁ እንችላለን። ቴክስት ኮድ ካዘጋጀንላችሁ እሰየው። በቴክስት ኮድ ሪኩዌስት ማድረግ ትችላላችሁ፣ ቮት ማድረግ ትችላላችሁ። ብዙ ነገሮችን እናዘጋጅላችኋለን። በሚቀጥለው ፕሮግራም እስከምንገናኝ ድረስ መልካም ጊዜ። ኤቭሪ ዴይ ኢዝ አ ሆሊዴይ ሶ ሃፒ ሆሊዴይ ፒስ። እንደምን አላችሁ ከቤታችሁ?